እሺ እንደምናላችሁ ተማሪዎች በዛሬው ቪዲዮ የምናየው ስለ አክሰለሬሽን ይሆናል ያ ማለት አክሰለሬሽን እንዴት አድርገን ካልኩሌት ማድረግ እንችላለን ወይም ደግሞ ከአክሰለሬሽን ጋር በተገናኘ የምንጠቀማቸውን የትኛውንም ቫሪያብልስ የምንላቸውን ወይም ደግሞ ከዛ ጋር ሊሄዱ የሚችሉ ተለዋዋጭ ነገሮችንስ አንድ ላይ በመውሰድ ከአክሰለሬሽን ጋር እንዴት አድርገን ማገናኘት እንችላለን የሚለውን በዋናነት የምናይበት ክፍል ነው የሚሆነው ስለዚህ እዚህም ጋር በጥያቄ እንደምንረዳው ምን ይለናል ካር ስታርትድ ፍሮም ረስት ንድ አክሰለሬትድ ዩኒፎርምሊ ንድ ሪች ነው የሚለው ስለዚህ እዚህ መኪናው መኪናው ከቆመበት ፍሮም ሬስት ከቆመበት ተነስቶ አክስለሬት አድርጓል ወይም ደግሞ ሽምጠጣ ውስጥ ገብቷል ያ ሽምጠጣ ደግሞ ወጥ የሆነ ሽምጠጣ ነው የነበረው ስለዚህ በዛ መሰረት ሲሄድ 16 ሜትር ፐር የሆነ ፍጥነት ላይ ደረሰ ነው የሚለን ስለዚህ ከሬስት ላይ ነው ከቆመበት ተነስተው 16 ሜትር ፐር የሚያክል ስፒድ ላይ ደረሰ መቼ የደረሰው ደረሰው አፍተር 4 ሰከንድ ምክንያቱም ባንድ አይደርስም የሆነ ጊዜ ውስጥ በታ ነው ከዜሮ ተነስተው ያ ከነበረበት ከቆመበት ተነስቶ ነው 16 ሜትር ፐር ሰከንድ የሚያክል ወይም ከፍታኝ የሆነ ፍጥነት እንዲኖር ያደረገው ማለት ነው ስለዚህ እዛ ጋለ ምድርስ አራት ሰከንድ ወስዶበታል ነው ያለው ያለው ስለዚህ እንደዛ አራት ሰከንድ ከወሰደበት ዋቲ ዚአክሰለሬሽኑ ሶፍ ካር ለና ስለዚህ የመኪናው ሽምጠጣ ምን ያክል ነበር አክለሬሽኑ ምን ያክል ነበር ብለን ተጠየቅም ማለት ነው ስለዚ ህንን ለማግኘት ምን ማረግ እንችላለን ማለት ነው እነዚህን የተሰጡን ፓራሜትሮች አንድ ላይ አድርገን አንድ ላይ የምንጠቀምባቸው ፎርሙላዎች አሉ ወምንላይ ገበርን የሚያደርግ ንወይምርንእነ ርንላ ሰብሰብ አድርጎ የሚያገናኝወም ሌሽን ሬት የሚያደርግልን ርሙላ ይኖርንን ማለትነው አሁን በደንብ እንድትረዱት መኪናው ለምሳሌ እዚህ ጋር ለመነሻ ነጥቡ እዚህ ጋር አለ ወይ መነሻ ቦታው እዚህ ጋር አለ መጨረሻ ቦታው ደግሞ እዚህ ጋር አለ ማለት ነው ስለዚህ ከተነሳበት ቦታ ለምሳሌ እንደዚህ ተነሳ ልክ እንደምታዩት ነው ቀስ ከዜሮ ነው የተነሳ ወይ ነው ከቆመበት ተነሳ ግን ከዛስ ፍጥነቱ ተይታለት እየጨመረ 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 ነው የሚሄደው እዚህ ጋር ስፒዶሜትር ብለን የምንጠራው የመኪናውን ፍጥነት የሚነገረን ዳሽቦርድ ላይ የሚገጠመው መለኪያ መሳሪያም እዚህ ጋር እንደምታዩት ከዜሮ ተነሶ ስንት ድረስ ሄዷል ማለት ነው እዚህ ጋር እንደምታዩት እስከ ስንት ድረስ ሄዷል ወደ 16 ሜትር ፐርሰከንድ ገደማ ሂዷል። አሁን ደግመን እንየው ለከ ያው መኪናው ዚጋ ነው የነበረው ተነሳ ልክ መኪናው የተንቀሳቀሰ ፍጥነቱ ነው ይሁት ፍጥነቱ ያው ከዜሮ ጀምሮ ሄደ ይሄደ እየቆጠረ እየቆጠረ ሆነ ማለት ነው ስለዚህ መኪናው የመጨረሻ ነጥቡን ሲያልፍ የመጨረሻ ቦታው ላይ ሲያልፍ ምን ሆኗል ማለት ነው ስንት ላይ ደርሶ ነበር ማለት ነው መኪናው 16 ሜትር ፐር ሰከንድ ደርሶ ነበር ማለት ነው ስለዚህ ባጭሩ መኪናው ከመነሻ ነጥቡ እስከ መጨረሻ ነጥቡ ድረስ ለመሄድ እዚህ ጋር እንደምታዩት ምን ያክል ጊዜ ወስዶበታል ማለት ነው አራት ሰከንድ ወስዶበታል ማለት ነው ስለዚህ ይሄ አራት ሰከንድ አለን የተሰጠን መነሻ ቬሎሲ ተሰጥቶናል ከምን እንደተነሳ ተነግሮናል ደን መጨረሻ ላይ ደግሞ ምን ያክል ፍጥነት ላይ እንደደረሰ ነግሮናል ማለት ነው ስለዚህ በዚህ መሰረት የመኪናውን አክሰለሬሽን ወይም ደግሞ የመኪናው ሽምጠታ ምን ያክል ነበር የሚለውን ካልኩሌት ማድረግ እንችላለን ማለት ነው ስለዚህ ወደ አሰራሩ እንሄዳለን ስለዚህ የመጀመሪያ ስራችን የሚሆነው የተሰጠንን ነገር ማውጣት ነው የሚሆነው ጥያቄውን በትክክል ለመረዳትም የሚሻለው እሱ ነው ስለዚህ የተሰጡንን እያንዳንዳቸውን ነገሮች ለይተን እናወጣለን በተለይ ከአክስለሬሽን ወይም ደግሞ ከሽም ጠጣጋ በተገናኘ ምን ነገሮች እንስራ የሚለሆን እኔ ስለዚህ ጊቭን ወይም የተሰጠ ብለን እዚህ ጋ እናወጣለን ማለት ነው የምናውቃቸውን ነገሮች እዚጋ እንጽፋለን ስለዚህ አንደኛ የተሰጠ ነገር ምንድን ነው ስለዚህ መጀመሪያ ለምሳሌ ኢኒሻል ቬሎሲቲውን ወይም መነሻ ስፒዱን እነይ ምንድን ነው የሚለን ኢኒሻል ቬሎሲቲ ሬስት ላይ ወይም ደግሞ ቆሞ ስለነበረ ዜሮ ነው ማለት ነው ከዜሮ ነው የተነሳው ስለዚህ ቆሞ ስለነበር ዜሮ ነው ስለዚህ ዜሮ ብለን ሌላኛው ደግሞ ፋይናል ቬሎሲቲ ብለን የምንወስደው የትኛው ነው ፋይናል ቬሎሲቲ ደግሞ ከዜሮ ተነስቶ እስከ ስንት ነው ሄደ የሚለን እስከ 16 ሜትር ፐር ሰከንድ ስለዚህ ፋይናል ቬሎሲቲ ከ 16 ሜትር ፐር ሰከንድ ብለን እንጽፋለን ማለት ነው ሌላኛው የተሰጠን ደግሞ ጊዜው ተሰጥቶናል ስለዚህ ታይም ኢካልስቱ ብለን ፎር ሰከንድ ተሰጥቶናል ስለዚህ ከዜሮ ተነሱ 16 ሜትር ፐር ሰከንድ ለመድረስ አራት ሰከንድ ወስዶበት ነበር ማለት ነው ስለዚህ ነገሮች እነዚህ ናቸው ስለዚህ እነዚህን ነገሮች ከያዝም በኋላ ቀጣይ ወደ ተጠየቅነው ነገር እንሄድ ስለዚህ ሪኳየርድ ኦር ደግሞ የተጠየቀ ብለን እንጽፈው እንችላለን እዚህ ስለዚህ የተጠየቅ ነው ምንድን ነው ዋት ስ ካር ነው የሚለን አደለ ስለዚህ አክሰላሬሽኑ የተጠየቅ ነው ማለት ነው ስለዚህ ስንት ይሆናል ብለን እናስቀምጣለን ማለት ነው ስለዚህ ይሄ ነው ነው ደን እንዴት አድርገን ነው የምንሰራው አሁን ስለዚህ ይህን ለመስራት ምን እናደርጋለን ማለት ነው አክሰላሬሽን ለመስራት የራሱ የሆነ ፎርሙላ አለው ወይም ከዚህ በፊት የምታውቋቸው ነገሮች ናቸው እዚህ ከሁሉ ማየት ያለብን ቬሎሲቲም ማክሰላሬሽንም ቬክተር ኳንቲ ስለሆነ አቅጣጫ ስለሚያስፈልጋቸው ከላይ ያስቀምጠንባቸው አንቀስቱ ን አክስለሬሽን ከዚህ በፊት እንደምታውቁት ምንድን ነው ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር ታይም ነው የሚሆነው ስለዚህ ይህን እናቃለን አሁን ወደ ሶሉሽናችን ኒድ ሶሉሽን ወይም ደግሞ አሰራር ብለን ልንጽፈው እንችላለን ስለዚህ እዚህ ሶሉሽናችን ላይ አክሰላሬሽኑን መስራት እንችላለን በቀላሉ ሁሉም ነገሮች የሚታወቁ ነገሮች ስለሆኑ ስለዚህ አክሰለሬሽን ኢኳልስ ቪ ፋይናል ወይም የመጨረሻውን ስፒድ ማለት ነው ሲቀነስ ቪ ኢኒሻል የመጀመሪያውን ቬሎሲቲ አርገነው የምንሰራለት ስለዚህ ኦቨር ቴክን ከዛ ይህንን ካደረግን በኋላ ምንድነው የምናደርገው ኦልሞስት አሁን ይህንን አክስለሬሽን ለማወቅ ሶስቱንም ነገሮች ስለምናቃቸው ቀጥታ ቁጥሩን ሰብስቲቲት ብናደረግ ማግኘት እንችላለን ስለዚህ ቪኤፍ 16 ና 16 ሜር ደግሞ ዜሮ ነው ስለዚህ ስንት ነው ፎር ሰከንድ ነው ስለዚህ አራት ማለት ነው ስለዚህ ነው ስለዚህ አክሰለሬሽን በሜትር ፐር ሰከንድ ስኩዌር ዩኒት መሆኑን እናውቃለን አስራ ስድስትን ለአራት ብታካፍሉት አራትን ታገኛላችሁ ማለት ነው ስለዚህ መጨረሻ ላይ አክሰለሬሽናችን አራት ሜትር ፐር ሰከንድ ስኩዌር ነው ማለት ነው ስለዚህ ለዛሬው የነበረን በዚሁ ይበቃናል ለሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩ